ሰላም ጤና ይስጥልኝ እንደምናችሁ ዛሬ ደግሞ በጣም ለጤናችን ተስማሚ የሆነ ውፍረት ለመቀነስ የሚረዳን በጣም ቀላል የሆነ ምግብ ነው ማዘጋጅላችሁ አብረን እንከታተለው መጀመሪያ እንግዲህ የማደርገው ቀይ ሽንኩርት ትንሽ ይዣለሁ የዚችን ግማሽ የሚያክል የግማሹን ግማሽ የሚያክል ከተፍ አድርገዋለሁኝ ብዙም ባይደቅም ምንም አይደለም ብቻ ልክ እንደ ወጥ ያህል አድርጌ ከተፍ አድርገዋለሁ ከዛ ቲማቲሙን ደግሞ ይሄን የመሰለ ቆንጆ ቲማቲሙን ስንቆርጠው በጣም የበሰለም እንዳይሆን እንዴት ነው ጭፍልቅ የሚል እንዳይሆን ቢሆን ጥሩ ነው እንደዚህ መልኩ የሚያምር ቫይኑ ደግሞ አረንጓዴው ላይ እንደምታዩት አብሮ የተያያዘ ሲሆን ፍሬሽ መሆኑንም ያረጋግጥልናል የቲማቲም እንግዲህ ጥቅሙ በጣም ብዙ ነው በጥቂቱ ለመግለጽ የልብ ህመምን አደጋዎች ለመከላከል እንደሚረዳን ይታመናል ቫይታሚን ሲ አለው ፖታሲየም ፎሌት ቫይታሚን ኬ አለው ይሄ ሁሉ እና ለሰውነት በጣም ጠቃሚ ነው ቀጥዬ የምከትፈው ደግሞ ቃሪያ ነው የሀገራችንን ቃሪያ ይመስላል ጃላፔኖ ይሉታል እዚህ ሀገር እና በውስጡ በጣም ብዙ ጥቅም ያላቸው ቫይታሚንስ ሚነራልስ ፋይበር አንታይ ኦክሲደንት ያለው ምግብ ነው ያለው ካሎሪስ በጣም ዝቅ ያለ ነው የቀይ ሽንኩርቱን በተመለከተ አልተናገርኩም ብዙዎቻችን ስንጠቀምበት ለወጥ ማጣፈጫ ለተለያየ ነገር ነው ግን በቀይ ሽንኩርት ውስጥ ቫይታሚን ሲ አለው ብዙ ጊዜ ቫይታሚን አለው ብለን አይደለም የምንጠቀመው ወጥ እንዲያጣፍጥልን ብለን እንጠቀምበታለን ግን መመገባችን ቀይ ሽንኩርት ጠቃሚ ነው ይሄው እንደዚህ መስሎ ተከትፏል አሁን ከዚህ ያለው ስራ በጣም ቀላል ነው መክተፉ ራሱ ከ2 ደቂቃ በላይ አይወስድም እና በአጭር ጊዜ ውስጥ ጤና የሚሆን ምግብ እናዘጋጃለን ማለት ነው አሁን የምቀጥለው እንግዲህ በጎድጓዳ ሳህን ውስጥ ሽንኩርቱን እጨምራለሁ ቲማቲሙን እጨምራለሁ በዚህ ላይ የምጨምረው ደግሞ ተዘፍዝፎ አድሮ በነጋታው የተቀቀለም መጨመር እንችላለን ይሄ ሽንብራ ነው ከቆርቆሮ ውስጥ ነው እኔ በደንብ አጥቤ የጨመርኩት በላዩ ላይ ደግሞ የጨመርኩት በቂ ጨውና ቁንዶ በርበሬ ነው በዚህ ላይ ኦሊቭ ኦይል ጨምራለሁ ኤክስትራ ቨርጂን ኦሊቭ ኦይል ነው የምጨምረው ለጤናችን እሱም ቆንጆ ስለሆነ የምጨምረው የቪነጋር አይነት Distilled white vinegar የሚል ነው ስሙን ከታች ጽፈላችኋለሁ በክዳኑ ለክቼ አንድ የሻይ ማንኪያ የሚያክል ጨመርኩበት በደንብ አርጌ እቀላቅለዋለሁኝ ቁንዶ በርበሬው ጨው ቪነጋሩ አንድ ላይ እንዲካሄድ አሁን ደረሰልን በቃ እንደዚህ ቀላል ነው ከ3 እስከ 4 ደቂቃ ባልበለጠ ጊዜ ውስጥ ይሄን የመሰለ ምግብ አዘጋጅቻለሁ በዚህ ላይ አንድ የቀረኝ ነገር አለ መጨመር እሱም ሎሚ ነው ሎሚ ራሱን የቻለ ብዙ ጥቅም ያለው ነው ቫይታሚን ሲ በተለይ እና ለቆዳችን ብዙ ጥቅም አለውና ግማሽ ሎሚ ቆርጬ ያንድ ሎሚ ግማሹን ቆርጬ ጭምቅ አድርግና እዚህ ውስጥ ጨምራለሁ ይሄ የሚረዳው በተጨማሪ ከለሩ ፌድ እንዳያደርግ ፍሬሽ ሆኖ እንዲቆይ ቃናውም የበለጠ ደግሞ የጨመርነው ቃና ሁሉ ምላሳችን ላይ እንዲሰማ ይረዳል ሎሚ ማለት ነው ይሄንን ደግሞ ለመብላት ቶርቲያ ቺፕስ ያስፈልገኛል ብለን ካልን ቶርቲያው ቤት ካለን እንዴት ማዘጋጀት እንደምንችል ደግሞ በሚቀጥለው 1 ደቂቃ ውስጥ አሳያችኋለሁኝ ይሄንን ወደ ጎን አድርግና ቶርቲያውን እናዘጋጅ እንደዚህ ቶርቲያ ካለኝ ይሄንን አሁን ለመጀመሪያ 2 ቦታ ቆርጠዋለሁኝ ከዛ ደግሞ 4 ቦታ ቆርጠዋለሁ እንደገና ደግሞ 2 ቦታ እያንዳንዱን የቆረጥኩትን ቆርጥና የጠቅላላ 1 2 3 4 ቶርቲያ 8 ነው ጠቅላላ ቶርቲያ የሚኖረኝ ከአንዷ ቶርቲያ ማለት ነው ከአንዷ ቶርቲያ ወደ 8 ቺፕስ ነው የሚኖረኝ እንደዚህ አድርጌ ጫፏን ደግሞ የበለጠ የቶርቲያ ቺፕስ እንዲመስል ቆረጥ አድርገዋለሁ በጣም ቀላል ነው
በዋፍል ሜከር ላይ ቁጭ አድርገዋለሁ። ይሄን የመሰለ ቶርቲያ ቺፕስ ለማዘጋጀት ከ30 ሰከንድ እስከ 1 ደቂቃ ነው የሚወስደው። በጣም ፈጣን ነው። በተለይ ትንሽ ሙቀቱን ጨመር ካደረግነው ቶሎ እንዲደርስልን ከፈለግን ሙቀቱን ጨመር አድርገን ወዲያው እንዳያርብን ተጠንቅቀን ብስል ሲልልን እንዴት ነው መልኩም ያማረ ሆኖ ሽታውን በጣም ቆንጆ ነው። አፋችን ላይ በጣም ነው የሚጣፍጠው። ይሄ ማባያችን ደረሰ ማለት ነው። በቃ ምሳችን ወይም ራታችንን እንደዚህ አድርገን አዘጋጅተን መመገብ እንችላለን። በጣም በትንሽ ጊዜ ውስጥ እንደምታዩት ስብር የሚል ቺፕስ ነው የሆነልኝ። ድርቅ ብሎ ልክ ደንበኛ ቺፕስ ነው። አሁን ይሄንን የመሰለ ቺፕስ ከአዘጋጀነው ምግብ ጋር እንመገባለን። እርግጠኛ ነኝ መብላት ከጀመራችሁ ማቋረጥም አትፈልጉም። አንደኛ ደግሞ ጊልት የለውም። ብንበላው ያወፍረኛል ምንለው ነገር የለውም። ያለ ቶርቲያ ቺፕሱም እንዲሁ ባዶውን ደግሞ መመገብ እንችላለን። ቶርቲያውን አቮይድ ማድረግ ከፈለግን ማለት ነው። እንደዚህ የመሰለ ምግብ ባጭር ጊዜ አዘጋጅቻለሁ። እንደምትወዱት ተስፋ አድርጋለሁ። አስተያየታችሁን ልወቀው። ስላያችሁ እያመሰገንኳችሁ። ይሄ ለስጋችን የሚሆን በጣም ግሩም ምግብ ነው። ለነፍሳችን የሚሆን ደግሞ ምግብ ለመካፈል የኮሚዩኒቲ ፔጅን ብታዩት you will have fun። ጥያቄና መልሶች አሉ። ገብታችሁ ተሳተፉ ብዬ ጋብዛችኋለሁ። የእግዚአብሔር ጥበቃ በሁላችሁም ላይ ይሁን። በሚቀጥለው ቪዲዮ እንገናኝ። ደህና ቆዩኝ።